ሰላም ውድ የዩቲዩብ ተከታታዮቼ እንደምናችሁ አለሁላችሁ። እንዴት ነው? ፒስ ነው? ሁሉ ነገር አማን ነው? ለዚህ ለኔ አዲሱ ቻናሌ አዲስ ከሆናችሁ እንኳን ደስ አላችሁ፣ እንኳን መጣችሁ፣ እንኳን ወደ እኔ ቻናል በሰላም መጣችሁ። ቅዱስ እባላለሁ። ያው የቅርብ ጊዜ ጀማሪ ዩቲዩበር ነኝ። ብዙም ጀማሪ ባልባል ጀማሪ ዩቲዩበር ነኝ። ዛሬ እንደተነጋገርነው ከሆነ የምናየው ስለ ዩቲዩብ ቫንስድ ወይም ዩቲዩብ ፕሪሚየም ፊቸሮች ያሉትን አፕሊኬሽኖች እንዴት አድርገን እንደምንጠቀም ነው። ለዛሬ 3 አፕሊኬሽኖች ይዤላችሁ መጥቻለሁ። በመቀጠል እናያለን ማለት ነው። ተከታተሉኝ። ባይዛዊ ከወደዳችሁት መጨረሻ ላይ ላይክ አድርጉ፣ ከተመቻችሁ ለሰዎች ሼር አድርጉላቸው፣ ለጓደኞቻችሁ ምናምን ሼር ማለት ትችላላችሁ። ካልተመቻችሁም ደግሞ ኮሜንት ላይ ጻፉልኝ። ያልተመቻችሁበት ምክንያት ቀር ያላችሁ ነገር ካለ ይሄ ነገር ትክክል አይደለም ይሄን አስተካክሉ የምትሉኝ ነገር ካለ ከወደዳችሁትም ኮሜንት ላይ ብትጽፉልኝ ደስ ይለኛል። ማንኛውም ነገር ኮሜንት ላይ ብትጽፉልኝ ደስ ይለኛል። ከተመቻችሁ ቪዲዮን ላይክ አድርጉት፣ ከወደዳችሁት መሰራችሁን ቪዲዮዎች ሰብስክራይብ አድርጉት ቻናሌን። ከዛ በተረፈ ደግሞ ተከታተሉኝ ማለት ነው። ለዛሬ ማሳያችሁ 3ቱን አፕሊኬሽኖች ናቸው። 3ቱን ማሳያችሁ በ3 ደረጃ ከፍላችኋለሁ። የመጀመሪያውን ከፍለው ላሳያችሁ። በመጀመሪያ አንደኛ ብዬ የምወስደው ማሳያችሁ ዩቲዩብ ቫንስድ ምርጡ ብዬ ለዛሬ ያዘጋጀሁት ቪዲዮ ላይ ምርጥ ብዬ ወሰድኩት የዩቲዩብ ቫንስድ የሚለው ነው። በመቀጠል ቫንስድ ኪት የሚለውን ሁለተኛ አድርጌ ወስጄዋለሁ። ሶስተኛነት ደግሞ ፒውር ቲዩበር የምትለዋን ለሶስተኛነት ወስጃታለሁ እና እነዚህን እናያለን ማለት ነው። ለዛሬ ከሶስተኛው እንጀምራለን ማለት ነው። ፒውር ቲዩበር የሚለው ልክ ይሄ አፕሊኬሽን ያው ልክ አውትሉኩም የአፕሊኬሽኑ ወይ ሎጎም ልክ ከሶስቱ ጋር የሚመሳሰላል። አሪፍ ነገር ነው። ግን በሶስተኛ ደረጃነት የወሰድኩበት ምክንያት አለኝ እና ደግሞ ከፈለጋችሁት አፕሊኬሽኑን ፕሌይ ስቶር ላይ ታገኙታላችሁ። እንደምታዩት ከፍቶት እንደዚህ ነው። እኔ ሳይኒን አላረኩበትም። ሳይኒን ለማድረግ ከፈለጋችሁ እንደ ማንኛውም ልክ እዚህ ጋር ትታያችኋለች አይደለ? የሰው ምልክት ነገር ያለችው ኮንታክት ላይ ነው ያለችው አይነት ምልክት ማለት ነው። እሱን ተጠቅማችሁ ማለት ሳይኒን ማድረግ ትችላላችሁ። ይሄን እንደ ሶስተኛ አይነት የወሰድኩበት ምክንያት ቢኖር ችግር እየወሰድኩት መሰላችሁ ልክ እንደዛኛው ማለት ነው። ብዙም እንትን የለውም። ፖፕ አፕ ይሰራል፣ ባክግራውንድም ይሰራል፣ አድቨርታይዝመንትም እንትን ይላል። ግን አለ አይደለ ልክ እንደዛኛው ብዙም አሪፍ አይደለም። ልክ እንደነዛ እንደሁለቱ ማለት ነው። አሁን ለምሳሌ ይሄ ከዚህ በፊት የለቀቁት አሁን ከምሳሌ የሰራሁት ቪዲዮ በፊት የነበረ ነው። ቼክ እናድርገው ላሳያችሁ። ያው አሪፍ ነው ግን ብዙም ይሄን ያህል እንትን አይደለም። ሰላም የዩቲዩብ ተከታታዮቼ እንደምን ናችሁ? ሰላም ናችሁ? ዛሬ አሪፍ የሆነ እና ከወደዳችሁት ይሄንን ቪዲዮን ብታዩት ደስ ይለኛል። ባክግራውንድ ላይ ከፈለጋችሁ እንደዚህ ትነኩታላችሁ። ግን ይሄ ፒውር ቲዩብ የሚለውና ሁለተኛው ማሳያችሁ አሁን በሁለተኛነት ያስቀመጥኩት ሁለቱ ትንሽ አሪፍ ነገር ብዬ ማስበው ልክ ባክግራውንድ ላይ ስታረጉት ማለት ነው። ልክ ባክግራውንድ ላይ ስታረጉት እንትን ይላችኋል ራሱ አሁን ለምሳሌ 320 ፒክሰል ላይ ከነበረ ወደ 480 ወደ 720 መቀየር ትችላላችሁ ማለት ነው። ግን እንደዛኛው ይሰራል ማለት ነው። ፖፕ አፕን ባክግራውንዱም አሪፍ ናቸው። አሁን ፖፕ አፕን ላሳያችሁ እንዴት እንደሆነ ታያችኋል። ይሄኛው እዚህ ጋር ከአፕሊኬሽኑ ወጥተን ላሳያችሁ። ይሄውና ይሄኛው ነው። ያው አሪፍ ነው አይደለ? እዚህ ጋር ፍጥነቱን መቀየር ትችላላችሁ። በሁለት ምናምን ማለት ትችላላችሁ። ለምሳሌ እስኪ አሁን በ480 ቼክ እናድርገው። ስፒዱንም ራሱ እንደ መቀየር ትችላላችሁ ደስ ወዳላችሁ። ብቻ ይሄኛው አፕሊኬሽን አሪፍ ነው። እንደዛኛው ሌሎቹም ይሄን ያህል ብዙ ምርጥ ባይሆን ግን ይሄም አሪፍ ነው። ከወደዳችሁት ከተመቻችሁ ፕሌይ ስቶር ላይ ታገኙታላችሁ። ፒውር ቲዩበር ብትሉት ወይም ደግሞ ዩቲዩብ ቫንስድ ነክ ብላችሁ ሰርች ብታደርጉ ይመጣላችኋል። አሁን ቀጥታ ወደ ሁለተኛው እንገባለን። ሁለተኛው ስገቡ ቫንስድ ኪት ይባላል። ይሄ ደግሞ ከውጭውም ራሱ የውስጡ ራሱ በጣም የሚያምር አቀማመጡ
ከለርፉልነቱ ምኑ እንዳለ በጣም ደስ የሚለው ይኸው ሆም ከስር ያሉት የፓናሎቹ ማለት ነው። የዚህ የዩቲዩብ ላይ ያሉት እንደዚህ ሆም ትሬዲንግ ምናምን ኤክስፕሎር ምናምን የሚሉት አለ አይደለ እነሱ እንዳለ ከሰርች ባሩ ስር ነው የምታገኙት። ይሄ እንደምታዩት እዚህ ጋር ማለት ነው ይታያችኋል እዚህ ጋር ያሉት ማለት ነው። ይህንንም ሳይኒን አላረኩም ግን ሳይኒን ማድረግ ለምትፈልጉ ካላችሁ ወይ ሴቲንግ ውስጥ ገብታችሁ እዚች ጋር ሳይኒን የምትላለች ችትላችሁ እሷን ነክታችሁ ሳይኒን ማድረግ ትችላላችሁ በቀላሉ እንደ ሌላ ጊዜ ሳይኒን እንደምታደርጉት። ካልፈለጋችሁም ዝም ብላችሁ ቅርታ አሁን ለምሳሌ ልክ ላይብራሪ ስትነኩት ሳይኒን ይላችኋል። ላይብራሪያችሁን ለማየት እንደዚህም በቀላሉ ሳይኒን ማድረግ ትችላላችሁ። አሁን እንደ ኤግዛምፕል የኔን ከፍተን እንየው ደግሞ እንደሚመስል ይሄንን ስንከፍተው ደግሞ ትንሽ ከዛኛው ይሻላል። ኢቭን በኔትወርክ አሳሳባቸው ራሱ ፍጥነታቸው ራሱ ልክ በሰጧቸው በደረጃቸው ነው ያለ የኢንተርኔት አሳሳባቸው ራሱ ማለት ነው። እንደ ቅድሙ እንደዛኛው እዚህ ጋር 4 ነገር ነው የነበረው የዛኛው ይሄኛው ደግሞ 3 ነገሮች ነው ያሉት። ያው ባክግራውንድ እና ፖፕ አፕ አለው እዚህ ጋር እና ደግሞ ሶሪ ይሄ ትንሽ ከዛኛው የሚሻለው አንደኛ ሉኩም አሪፍ ነው በጣም ፍጥነትም አሪፍ ነው በእንትን ሲታይ ማለት ነው። እናም ደግሞ ከዛኛው ትንሽ ይሻላል በብዙ ነገር ይሻላል ከዛኛው ማለት ነው። ባይ ዘ ዌይ ከወደዳችሁ እዚህ ጋር ሰብስክራይብ አድርጉልኝ። ሶሪ ይቅርታ ፖፕ አፑ እንዴት እንደሚሰራ ይሄንን ማየት ከፈለጋችሁ የባክግራውንድ ብትነኩት ተመሳሳይ ነው የሚመጣውላችሁ እዚህ ጋር ማለት ነው። ልክ እንደምታዩት እዚህች ጋር እቺትና ይሄን ታያችሁ ከሆነ አሁን እቺ ማንቀሳቀስ ፖፕ አፕ ነች ማለት ነው። ትጠፋለች እሷን ባክግራውንድ ላይ ስለነካ ነው። ፖፕ አፕ ካልነው ግን መጣ ማለት ነው። ይኸውና ታያችኋል አይደለ? ይኸውና ይሄኛው አሪፍነቱ ልክ እንደዛኛው ስፒዱንም ፒክስሉንም ማስተካከል ትችላላችሁ። ሌላው ብዙም ይሄን ያለ የተለየ ነገር የለም ተመሳሳይ ናቸው። ዩቲዩብ ቫንስድ የሚለው ግን እኔ ምርጥ አድርጌ ነው የሰሩት ምርጥ ኢቭን ሴኩሪቲያቸው አሪፍ ነው ምናቸው ሉካቸው በጣም አሪፍ ነው። አሁን እንደምታዩት ኮምፕሊትሊ እንደዛኛው እንደ ዩቲዩብ አይነት ነው። አሁን ለምሳሌ ሴቲንግ ውስጥ ገብተን ይሄንን ብላክ ሞድ እናድርገው። ኢቭን ሴቲንጉን ራሱ ትዩት በጣም ቆጤ ነው። እስኪ አሁን ላይቭ ቻት ይሄኛው ያው እንትኑ ስለሆነ ነው። ቫንስድ ሴቲንጎች መጠቀም ትችላላችሁ። ቪዲዮ ሴቲንግ፣ አድ ሴቲንግ አሁን ለምሳሌ አድ ሴቲንግ ብትገቡ ሆም አዶችን ብቻ እንዳሳያችሁ ወይም ደግሞ ሆም አዶችን ብቻ እንዲደብቅላችሁ ማድረግ ትችላላችሁ። ወይም ደግሞ እናንተ ሀገር ያሉትን ኢቪሌብል ወይም ደግሞ የሚለቀቁ አድቨርታይዝመንቶችን እንዳለ ሃይድ ያደርግላችኋል ማለት ነው። እስኪ ሪፍሬሽ አድርገው ይኸውና ይህን አፕሊኬሽን ዩቲዩብ ቫንስድ የምትለዋን ፕሌይ ስቶር ላይ አታገኟትም። የምትፈልጓት ከሆነ ዲስክሪፕሽን ያለላችሁ ከዚያ ዩቲዩብ ቫንስድን ደግሞ ለመጠቀም ሌላ አጋዥ የሆነ አንድ አፕሊኬሽንም አለ። እሱንም ፕሌይ ስቶር ላይ አታገኙትም። ግን እንትኑ ከፈለጋችሁት ንገሩኝ ወይም ደግሞ ዲስክሪፕሽን ሊያስቀምጥላችኋለሁ ማለት ነው። ያው ብዙም ነገር ይሄን ያህል አይለያይም ከዩቲዩብ ጋር ግን ይሄ የምታስታውሱ ከሆነ እቺ ኖቲፊኬሽን በተና አሁን እዚህ ጋር 9 ኖቲፊኬሽን ከስራ አለ የሚለኝ ጋር እሱ ጋር ማለት ነው። ብዙም ይሄን ያህል እንትን ያለ አይደለም ማለት ያሁን የዩቲዩብ አንድ አይነት እንትን ይላችሁ ቨርዥናችሁ ትንሽ ይለያያል። የዩቲዩብ አሁን ለምሳሌ 4ኛው ቨርዥን ነው የተለቀቀለት ኖርማል ዩቲዩብ ማለት ነው። የ3ኛው ቨርዥን የሚመስል ሙሉ ለሙሉ እሱን የሚመስል ነው የሚመስለው ይሄ ዩቲዩብ ቫንስዱ አድቨርታይዝመንት ብሎክ ያደርግላችኋል። ብቻ በጣም ቀውጤን ይሄኛው ማለት ነው። እስኪ ቼክ እናድርገው ይሄንን ፖፕ አፑን ባክግራውንድም እንዴት እንደሚሰራ ቼክ ለማድረግ ማሳያችሁ በራሴ ቻናል እና ቪዲዮዎች ነው። ምክንያቱም ኮፒራይት እንዳልባል ማለት ነው። ቀጥታ እስኪ እዚህኛው ውስጥ ገብተን ቼክ እናድርገው። እንደምታዩት ይሄኛው ደስ የሚለው ማለት ነው ምንም እንደዛኛው አይነት ለነዛ የተንዛዛ ነገር የለውም። የሆነ ባክግራውንድ ፖፕ አፕ ምናምን እያለ ማለት ነው። ኮምፕሊትሊ ያኛውን የሚመስለው ያኛውን ማለት ነው ሙሉ ለሙሉ እያንዳንዱ ነገር በቃ ተመሳሳይ እኔ በጣም የተመቸኝ አፕሊኬሽን ነው። ፖፕ አፕ ከፈለጋችሁ ይሄኛው ማለት ነው። በእርግጥ ባክግራውንድም ከፈለጋችሁ ማድረግ ትችላላችሁ እዛው አንድ ላይ ማድረግ ነው ትችላላችሁ ማለት ነው።
አሁን ግን ይሄኛውን ራሱን አፕሊኬሽኑ ይሰማችኋል አይደል? እንደከፈትኩት እንዲሰማችሁ ነው። ዝም ብላችሁ ባክባክ ትሉታላችሁ ሳትዘጉት ማለት ነው። ከፍታ እንዳይረብሻችሁ ባክባክ ትሉታላችሁ ማለት ነው። ልክ ባክባክ ስትሉት ራሱ ፖፕ አፕ ያደርገዋል ማለት ነው። ልክ ከአፕሊኬሽኑ ስትወጡ እናንተ እሱ ቀጥታ ወደ ምን ይቀይረዋል? ወደ ፖፕ አፕ ፊቸር ይቀይረዋል ማለት ነው። እኔ በጣም የተመቸኝ አፕሊኬሽኑ ምክንያቱም ልክ ከነዛ በጣም የተሻለ ነው በእውነት። እኔ ልክ ግን ትንሽ ከነዛ ችግር የማስበው ፒክስሉን መቀየር አትችሉም። ፖፕ አፕ ላድርጋችሁ ማለት ነው። ከነጨራሽ ፒክስሉን መቀየር አትችሉም ማለት ነው። ግን ባክግራውንድ ከፈለጋችሁ እቺ ኤርፎን ምልክት እዚህ ጋር ከታየቻችሁ እቺኛዋ ማለት ነው እሱ ጋር መቀየር ትችላላችሁ። እንደነዛም ብዙም የተንዛዛ ነገር የለውም። ወደ ባክግራውንድም ሲቀይር በቃ ቀጥታ ባክግራውንድ አደረገው ማለት ነው። ይሰማችኋል? አዎ ይላከር ነው። ያው እንደምታዩት ያለው ኔዘርላንድ እና ካናዳ ነው። ይሁን ላሳያችሁ። እዚህ ጋር ይኸው ቤስት አፕ ምናምን የምትሏ እዚች ጋር ያለችው አይችኛው ማንቀሳቀስት ማለት ነው። እሱ ነው ማለት ነው። ወደ አፕሊኬሽኑ እንሄድና ላሳያችሁ። አሁን እንደምታዩት አፕሊኬሽኑ ፊቸሮቹ ብዙ ነገሩ ከዛኛው ጋር አድቫንስድ ለመባል በጣም እንትን ያስብሎታል። ግን እዚህ ጋር ትንሽዬ ነገር ላሳያችሁ፣ ለየት ያለች ነገር አካውንታችሁን ለመጨመር ሳይኒን የምትሏን ስትነኳት እናንተ አሁን ለመጀመሪያ ስትከፍቱት ሳይኒን የምትል ነው የሚመጣላችሁ እዚህ ጋር ማለት ነው። ልክ እዚህ ጋር ሳይኒን የምትል የምትመጣላችሁ ለእናንተ። እኔ አሁን አንዴ ሳይኒን ስላደረኩበት አልመጣን እንደሱ። ግን አካውንት ልጨምር ብትሉት ማለት ነው፣ ሌላ አንድ አካውንት ልጨምር ብትሉት የሆነ አፕሊኬሽን ዳውንሎድ አድርጋችሁ ጫኑልኝ ይላል። የአፕሊኬሽን ስሙ ማይክሮጂ ይባላል። አሁን እዚህ ጋር እንደምታዩት አሁን ቀጥታ ወደ አፕሊኬሽኑ ስላስገባኝ ነው ዳውንሎድ ስላደረኩት። እዛ ውስጥ ገብታችሁ ሳይኒን ማድረግ ትችላላችሁ ነው የሚላችሁ። ስለዚህ ግዴታ እዛ ውስጥ መግባት አለባችሁ ማለት ነው። ስለዚህ አንዴ ያዛ ማይክሮጂ የሚባለው አፕሊኬሽን ላይ ሳይኒን ካረጋችሁ ልክ ይሄን አፕሊኬሽን ስትከፍቱት ወዲያው ማለት ነው በፍጥነት ዩቲዩብ አድቫንስድን ሳይን አድርጎ ወይም ደግሞ ሎጊን አድርጎ ይጠብቃችኋል ማለት ነው፣ ልክ ስትከፍቱት ማለት ነው። ስለዚህ እንዴት አድርገን እዛ ውስጥ እንደምንገባ ላሳያችሁ እና ደግሞ ኖቲፊኬሽን ባር ላይ ደግሞ የራሱን ሎጎ ያስቀምጣል ማለት ነው። እንደሚታያችሁ ከሆነ እዚች ጋር ኤክስፓንድ እና አድቫንስድ ማይክሮጂ የምትላለች እቺኛውን ማንቀሳቀሳት የምትታያችሁ ከሆነ ኤክስፓንድ ኖቲፊኬሽን ምናምን የሚላለ እንደዚች አይነት ብቻ ሎጎ የምታዩት የኒጂ ፐዝል ሎጎ አለች እዚህ ጋር ከታያችሁ እዚች ጋር ማለት ነው። እቺኛው ማለት ነው ትኖራለች ማለት ነው። ከዛ ቀጥታ ሆኖ ወዴት ነው የምንገባው? ወደ ማይክሮጂ ነው የምንገባው ማለት ነው። ማይክሮጂ የምትባለው አፕሊኬሽን የምትመስለው እቺኛዋን ነው። አሳያችሁ አድቫንስድ ማይክሮጂ የምትለው እቺኛዋን ነው። ላሳያችሁ ይህቺኛው ጂ ምልክት ያላት ማለት ነው። ከፈለጋችሁ ዲስክሪፕሽን ላይ ያለላችሁ። አሁን ቀጥታ ወደ ዘንገባና ያሳያችሁ። ልክ ከፍቱት እንደዚህ ነው የሚመጣላችሁ። ከዛ አካውንት የምትሏን ትነኩና ሳይኒን ታደርጋላችሁ። ያው ሁዋዊ ካላችሁ ራሱ ሳይኒን ሊያደርግላችሁ ይችላል። ግን ሁዋዊ ካልሆነ ስልካችሁ ቀጥታ ኖርማል ሳይኒን ያደርግላችሁ። እቺ ሳይኒን የምትሏን በተን ስትነኩት እንደዚህ የአይነት ፔጅ ይወስዳችሁና ወደ እንትኑ እንሂድ ይላችኋል ማለት ነው፣ ወደ ጉግል ፔጁ። ከዛ በኋላ እዛ ላይ ሄዳችሁ ሳይን ማድረግ ትችላላችሁ ማለት ነው። እሱን እናንተ ትችላላችሁ፣ ምክንያቱም እና አላስፈላጊ አይደለም። በራሳችሁ አካውንት ምናምን ወይም ደግሞ ጂሜል አካውንት ሳይን ታደርጋላችሁ። ከዛ ወዲያው ማለት ነው ዩቲዩብ አድቫንስድን ሳይን ያደርግላችኋል ማለት ነው። ስለዚህ ለዛሬ ሶስቱን ቪዲዮዎች አይተናል ወይም ደግሞ ማለት አፕሊኬሽኖች አይተናል ማለት ነው። ምንድን አየን ዛሬ? ፒውር ቲዩበር፣ ዩቲዩብ አድቫንስድን እና አድቫንስድ ኪትን አይተናል ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። ከተመቻችሁ ቪዲዮ ላይክ አድርጉልኝ፣ ሼር አድርጉልኝ፣ ኮሜንት ላይ ጻፉልኝ የተመቻችሁ ነገር። በኔክስት ደግሞ የምናያቸው እኔ የምጠቀማቸውን አፕሊኬሽኖች እንዳለ በቪዲዮ ከፋፍለን እናያቸዋለን ማለት ነው። እያንዳንዳቸውን ምርጥ አፕሊኬሽኖች እጠቀማለሁ፣ ለምን እንደምጠቀም ማሳያችኋለሁ።
በኔክስት እንደምታዩት እዚህ ጋር ወደ ስንት መሰላችሁ? 8 ፎልደሮች አሉኝ። 8ቱን ፎልደሮች በ8 ቪዲዮ እንሰራለን ማለት ነው። ለኔክስት ያሰብኩት ዝግጅቴ ነው። የዛሬዎቹን አፕሊኬሽኖች ከፈለጋችሁ ሁለቱን ቫንስድ ኪትን እና ፒውር ቱበር የሚለውን እነዚህ ማለት ነው። ሁለቱን እነዚህ ቆይ አሳያችሁ። እኚህ ሁለቱን ቫንስድ ኪት እና ፒውር ቱበርን ፕሌይ ስቶር ላይ ታገኙታላችሁ። ከፈለጋችሁ ይሄኛውን ዩቲዩብ ቫንስድ የምትለዋን ደግሞ ከዲስክሪፕሽን ዳውንሎድ ማድረግ ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩ።